እውቅና አንሰጥም ይያሉ ያለው ኃይሎች ግን በቤተ መንግስት ዙሪያ የተሰባሰቡ ነው ይሄ ነው ልዩነቱ በደንብ አድርጎ ሊገባ የሚገባን ነገር ለነገሩ ግን አሁን ትልቅ ነገር መጥቷል በኢትዮጵያ ምናልባት ስንት ሰዎች አይታይቱታል አይደል ነው ዩቲዩብ ላይ ተለቀዋል ኦፊሻል ነው በአዲስ አበባ ያለው የሻዕቢያ ኤምባሲ አዲስ አበባ ውስጥ የሚኖሩ ኤርትራኖችን ሰብስበው በግልጽ ተናግረዋል በግልጽ በቃ ኢትዮጵያና ኤርትራ እንደተዋሃዱ ይሄ ስምምነት እንደተደረገ በግልጽ ተናግረዋል ይሄ ዩቲዩብ ላይ አለ ኖ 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 ለእናንተ አይመለከትም እና ይሄ ዩቲዩብ ላይ ወጥቷል የአሜሪካ በአይሚን በኢትዮጵያ የኤርትራ ኤምባሲ እዛ ውስጥ ያሉ ኤርትራኖችን ሰብስበው የተናገረው ዩቲዩብ ላይ ገብታችሁ ማየት ትችላላችሁ የተናገረው ነገር ስሙትና ከዛ ኋላ እዚህ ሁሉም ነገር መናገር እንችላለን ማለት ነው ምንም የሚያጨቃጭቀን ነገር የለም ስለዚህ ይሄ ሌላ አጀንዳ ስላለ በዚህ መልኩ ቃኝተን ብናየው ጥሩ ይመስለኛል ስለዚህ ኢትዮጵያ አሁን የሄደችበት ያለው አካሄድ ዶክተር አብይና ኢሳያስ አፈወርቂ የተስማሙት ነገር ምንድነው ቬግ ነው የታወቀን ግልጽ የሆነ ነገር አይደለም ስለዚህ አሁን ግን ግልጽ ብለው ወጥተዋል የኤምባሲው ሰራተኛ የሚለው አቶ ኢሳያስ አፈወርቂ አሁን ወጥቶ በግልጽ ሁሉ የባነነ ጊዜ ነው ኤርትራ እስከ ኤርትራ ነው ስለዚህ ይሄንን እንስማው ወይም በየበኩላችሁ ስሙትና ከዛ መሰረት አድርገን እንነሳ ስለዚህ ሌላ ስትራቴጂ ነው ያለው ሌላ ስትራቴጂ ባለበት ጊዜ በጥቃቅን ነገር ብናወራ ጥሩ አይመስለኝም አሁን ኢትዮጵያ ወደዚህ እየሄደች ነው የሚለው ነገር እሱን መሰረት አድርገን ነው ያለ ማለት ነው ዞሮ ግን በአገር ውስጥ ካሁን በፊት ያለናል ጽንፈኛ የሚፈልገው ኦይሌፍ ከመፋ ነው በማን በኩል ኃይል ስር ገብቶ ሁሉ ኔሽን በጣም እየተቆራረጥክ ነው ያለው ይሄን ተጠቅመው ምናምን አይ እኔ ከመጀመሪያ ጀምሮ መናገር የፈለኩት አሁን ከቲፒኤልኤፍ ጋር ከሃውዚንግ ጋር ለማገናኘት ሳይሆን አልተርናቲቭ ነበረን ወይ ወደሚለው ነው እኔ አንድ ነገር ልንገራችሁ ለምሳሌ አሁን ደብረዘይት ውስጥ ከደብረዘይት ተነሰው ሊበሩ ከተዘጋጁ ፓይሎቶች ውስጥ ብዙ የትግራይ ልጆች ነበሩ እና እነዚህ የትግራይ ልጆች እኛ ሁለተኛ ሃውዚን አንፈጥርም ብለው ከስራም ለጊዜው ታግደዋል ከዛ ተነስቼ ነው ይሄንን ያልኩት አሁን ምንድነው በደንብ አድርጋችሁ ስሙኝ እኔ ማስረጃ አለበት ገበዛጋሙ ማስረጃ ይኖርሃል ወል ዩቲዩብ ላይ ገብተህ ማየት ትችላለህ ትናንትና ያወጣል የትግራይ ልጆች አይሮፕላን አናነሳን ብለው እንቢ ብለው አዎ እሺ ሊንኩን ላክልን በኋላ ዩቲዩብ ላይ ማስረጃ ነው እንደ ዩቲዩብ ማስረጃ ነው ማንንም እኮ ዩቲዩብ ላይ ሊጽፋል እኮ ያንተ ችግር ቲም ለማ ፕሊዝ ተራ ጠብቅ በእናትህ ቲም ለማ አንተ እኮ ችግር ቲም ለማ ቆይ ተው ግደለም ቆይ ገዛ ቀጥል ኦኬ እና አሁን ምንድነው እኔ በፕሪንሲፕል ነው ማወራው እንጂ ሳይድ ወስጄ አይደለም ኦኬ ቅድም አንድ ወንድማችን የሆነ አልተርናቲቭ አቅርቧል አሁን ለምሳሌ በአውሮፕላን መደብደብ ባለፉት በደርግም ጊዜ ይሁን በኃይለ ስላሴም ጊዜ ይሁን ምን ያህል ችግር ሲያመጣ እንደነበረ የአውሮፕላን ድብደባ ሁላችንም እናውቀዋለን በእድሜያችንም ያየነው ነው እኛ ህፃናቶች አይደለንም አይተነዋል እነ ቲም ለማ ምናልባት ላትኖሩት ይችላልላችሁ እኔ ግን የነበርኩበት ነው ያሳለፍኩት ጊዜ ስለሆነ የአውሮፕላን ድብደባ ምን ያህል የአካባቢ ችግር ሊያመጣ እንደሚችል እናውቀዋለን በአሁኑ ጊዜ ኢትዮጵያ ውስጥ ባለው ችግር የአውሮፕላን ድብደባ አስፈላጊ ነው ወይስ አስፈላጊ አይደለም የሚለውን ጥያቄ ውስጥ ልንከተው እንችላለን ኦፍ ኮርስ በሁለት ቀን ውስጥ ከ10 ባንክ በላይ ተዘርፏል በሁለት ቀን ውስጥ
ይሄ 10 ባንክ ስለተዘረፈ ግን አይሮፕላን ድብደባ ማድረግ አስፈላጊ አይሆንም ምክንያቱም ባንክ ነው የተዘረፈው እንጂ ህዝብ መደብደብ የለበትም ባንክ የሚዘርፉ የተወሰኑ 10 ሰዎችም ሊሆኑ ይችላሉ 20 ሰዎችም ሊሆኑ ይችላሉ እነዚህን 20 ሰዎች ለመያዝ ተብሎ ግን የአይሮፕላን አደጋ ምን ያህል ክፉ እንደሆነ ኦፍ ኮርስ ያየ ሰው ይመሰክራል እኔ አይቻለሁ ሶ ሌላው ምንድነው አልተርናቲቭ ምን ነበረ ነው እንግዲህ አንድ ነገር ሊረዳኝ የሚችል እዛ አካባቢ መከላከያ ሰራዊት እንዳለ አቃለሁ ገብቷል ግን ያን ያህል ኢፌክቲቭ አልቻለም ማለት ነው አልቻለም መከላከያ ሰራዊት ከገባ ቆይቷል ከኦነግ ጋር ከፍተኛ ጦርነት እያደረገ ነው ምናልባት ኦነግ እንዴት እንደ አሁን እንግዲህ ገብተው እኔ ከ500 የሚበልጥ ሰራዊት ያላቸው ወታደር ያላቸው አይመስለኝም ግን አሁን በምሰማው ሁኔታ ግን ምናልባት ከዛ በላይ ብዙ ሺህ ሰራዊት እንዳላቸው ነው የሚረዳኝ ለዚህ ነው ደግሞ መከላከያ ሰራዊቱ ሊቆጣጣራቸው ያልቻለ ከዚህ ሊቆጣጣራቸውም ስላልቻለ ነው የአይሮፕላን ድብደባ የመጣው እንግዲህ አይሮፕላን ድብደባ ማለት ማስ በሆነ በሰፊ ደረጃ መደምሰስ ነው እዚህ ላይ ብዙ አደጋ ይፈጠራል ግን አልተርናቲቭ ነበረ ወይ ወደሚለው ነው ቀድም አንድ ወንድማችን ሲናገር የነበረው ካሁን በፊት እንደነበረው ይሄ እንትን የሚባለው ይሄ ወታደራዊ የሆነ ይሄ ስቴት ኦፍ ኢመርጀንሲ ቢሆን ኖሮ ጠላትን መለየት ይችላል ስቴት ኦፍ ኢመርጀንሲ አድቫንቴጁ ምንድነው ጠላትን መለየት ይችላል አሁን ተባዋለህ ማለት ስቴት ኦፍ ኢመርጀንሲ ሁሉ ጊዜ ጠላትህን ታጠባዋለህ ጠላትን ካጠበብክ ያንን በሚገባ ደረጃ አታክ ማድረግ ትችላለህ ያ አልተደረገም ዶክተር አብይ ልክ ስልጣን በያዘ the next day የነበረውን ስቴት ኦፍ ኢመርጀንሲ ያፈረሰ ሰው አሁን ምንድነው ኢትዮጵያ ውስጥ ያለውን ችግር በሃይማኖት በጾም በጸሎት መፍታት አይቻልም የሚቻለው ምንድነው አይዘር በውይይት ወይም ደግሞ በኃይል ነው ግን በኃይል ስንል ሊሚትድ መሆን አለበት አይሮፕላን አስፈላጊ አይደለም አይሮፕላን እኛ የምንፈልገው ከኢትዮጵያ ውጭ ለሚመጣ ጠላት ነው እንጂ ኢትዮጵያ ውስጥ ስላለው ችግር የአይሮፕላን ድብደባ በራስህ ህዝብ ላይ ጃንሆይም አርገውታል ደርግም አርገውታል ይሄ የሚወገዝ ነው አንዴ የሆነ ሰው ግራኝ የሆነ ሰው እንትን ይዟል ኦኬ ቴንክ ዩ እና ዲሞክራሲ ይያል እንደዚህ አይነት ነገር ሁለቱም ፓራል ሊሄድ አይችልም ዲሞክራሲ ለመፍጠር እየታገል እንደዚህ አይነት ነገሮች ደግሞ አስፈላጊ አይደለም ኦፍ ኮርስ እንግዲህ እንዴት እንዳዩት አላቅም የግድ አስፈላጊ ሆነ ከሆነ ምንም ማድረግ አይቻልም ግን በኔ እምነት ግን አስፈላጊ አይደለም ነው የሚለው ግን መንግስት ያንን እንዳስፈላጊነት አይቶት ከሆነ ምንም ማድረግ አይቻልም መቀበል ግን እኔ እንደ አንድ ህዝብ እንደ አንድ ሰው ያንን እንደ ኔጌቲቭ የማየት መብት እንዳለኝ ነው ማረጋገጥ የምፈልገው መብቴ ነው ያንን መቃወም እንዳለብኝ እና ሁለተኛ ሃውዜን መፈጠር የለበትም አሁን ሁለተኛ ሃውዜን ተፈጠረ ማለት ደርግ ፈጥሯል አሁን ደግሞ ዶክተር አብይም ፈልጎም ይሁን ተገዶም ይሁን ያን ነገር ፈጥሯል ይሄንን ደግሞ ያንዳንዳችን እኔ አትሊስት እኔ ያለውን አደጋ እንኳን ባላቅም ፕሪንሲፕሉን እቃወመዋለሁ
አባባል የሚገባቸው ከሆነ ፕሪንሲፕሉን እቃወመዋለሁ። በአውሮፕላን የኢትዮጵያን ህዝብ ኢትዮጵያዊ መግደል የለበትም የሚለውን ፕሪንሲፕል ይዤ ነው የሚሄደው። ለምን ወደሚለው አይደለም የሚሄደው። የተደረገው ነገር ግን ለኔ ኢትዮጵያን ትክክል አይደለም። እሺ እንዴት ዋላችሁ? ሰላም ዋላችሁ? መጀመሪያ ሰላምታ ይቀድማል እና እባካችሁን ጥያቄ አልመልስም። እንዴ ምንድነው? እኔ ነው የማወራው ወይስ ሌላ ሰው ነው የሚያወራው? ግራ ገባኝ። ቆይ ወርዶ ነው። ምክንያቱም እኔ ለኢንተርቪው አይደለም የመጣሁት ሐሳቤን ለመስጠት ነው። የመሰለኝን አስቀምጬ ልውረድ። ቻሌንጅ አርጉ። ኦራይት ወደ ነጥቤ ልግባ። ምንድነው እነዚህ ሰዎች እያጠፉ ነው። ሲያጠፉ ደግሞ ሊታረሙ ይገባቸዋል። ከአንዴም ሁለቴ ሶስቴ ተነግሯቸዋል። ሊያቆሙ አልቻሉም። እየተዘረፈ ያለው የኢትዮጵያ ንብረት ነው። እየሞተ ያለው ኢትዮጵያዊው መከላከያ ሰራዊት ነው። እየሞተ ያለው ኢትዮጵያዊ ሰላማዊ ህዝብ ነው። እየተደበደበ ያለው ኢትዮጵያዊ ሰላማዊ ህዝብ ነው። ስለዚህ እነዚህ ሰዎች መከላከያ ሰራዊቱ ኦፍ ኮርስ ሊሞት አይፈልግም። ከነዚህ ጋር እየሄደ የሚገደልበት ምንም ምክንያት አይታየኝም። ስለዚህ እነዚህ ሰዎች አቁሙ ተብለው የአገሪቷን ህግ ተላልፈው እንደፈለጉ የሚፈነጩ ከሆነ እንደ ጠላት የማይታዩበት ምንም ምክንያት አይታየኝም። እኔ በበኩሌ ማለት ነው። ዶክተር አብይን ልቃወመው ይችላልው፣ ልደግፈው ይችላልው። ይሄ ግን የአገር ጉዳይ ነው። ስለዚህ አይሮፕላንም ይሁን ምንም ይሁን አለ የተባለ ለማስቆም ይጠቅመናል የሚለው መንግስት ኃይል መጠቀም መቻል አለበት፣ ማስቆም መቻል አለበት። ምን እስኪሆን ነው የሚጠበቀው? ሁለተኛ ሀውዜን አንፈልግም፣ ሶስተኛ ሀውዜን አንፈልግም፣ አራተኛ ሀውዜን ምን የሚሉት ቀልድ ነው። እየተጨፈጨፈ ያለው እኮ ኢትዮጵያዊ ወንድማችን ነው። ገዳዩ እንዳይገደል እኛ ስለ ሀውዜን እንተርካለን ማለት ነው። ይሄ ፌር አይደለም፣ ፌር አይደለም። ሁለተኛ ነገር ደግሞ ዳውድ ኢብሳን ለምን አይታሰርም? እኔ ዳውድ ኢብሳ የሚመራቸውም አይመስለኝም። እነዚህ ሰዎች ኦሬዲ መረን የለቀቁ ሽፍታዎች ናቸው። እንዴ እየሰሩት ያለው ስራ እኮ እየመሰከረ ነው። እነዚህ እኮ ክፍለ ጦር ብርጌድ ምናምን የሚባል እኮ የሚመሩ ሰዎች እኮ አይደሉም። እንደ ሽፍታ ጠበንጃ ይዘው ሰውን እየገደሉ ባንክ እየዘረፉ ምናምን ያሉ ሰዎች እኮ ናቸው። ስለዚህ ምን እስኪሆን ነው የሚጠበቀው? አሁን እኔ መንግስት የሚወስደው እርምጃ በሙሉ እደግፋለሁ፣ እነዚህ ሰዎችን ለማስቆም ማለት ነው። ኢቭን አስፈላጊ ሆኖ ከተገኘ አይሮፕላን አንስቶ እያንዳንዱ ጠቅጠቅ ቢያደርግልኝ እኔ ደስታውን አልችለውም። እያለቀሰን ያለው ህዝባችን እና እኔ ይሄ ነው ሐሳቤ። አይ ቻሌንጅ አርጉኝ ላዳምጣችሁ። አለበለዚያ ግን ትናንትና የኢትዮጵያ ህዝብ በአይሮፕላን ስለተደበደበ ዛሬ በአይሮፕላን መነካት የለበትም መከላከያ ሰራዊት እንዲዛ ከነሱ ጋር እየተጋፈጠ ይሙት ይግደሉት እያላችሁ ነው ያላችሁት። ይሄን ፌር አይደለም። ስለዚህ እኔ እያዳመጥኩ ነው፣ ችግር የለብኝም። የምታረመው ካለ መታረም ይችላል። እኔ ግን ይሄ እንዳቋም ያስኩት አቋም ነው። ስለዚህ አመሰግናለሁ። ማለት ፍሪ ነው። ዮኒ ቀጥልሽ። ዮኒ ጨርስ። Thank you. Okay, thank you ታችን። አሁን ይሰማል አይደል? በደም ይሰማል። Thank you. Okay. አይ ምንም አይደለም። ሰው ይገደል ግን አይደለም። ምንም ቢሆን ሰው ይገደል አይባልም። እና የጥያቄው አግራኝ ማይክ ላይ ያለው እና ጥያቄው ያለው ምን እያደረጉ ነው?